ዛሬ እንደ እግዚአብሔር ፈቃድ ክፍል ሁለት ዘላለማዊ ሕይወት መዳን በሚል ርዕስ የጀመርነውን ትምህርት ነው የምንማረው። ይህ ትምህርት የተዘጋጀው ቀደም ብዬ እንደተናገርኩት ለጥያቄ መልስ እንዲሆን ተብሎ የተዘጋጀ ነው። በአንጻሩ ደግሞ እጅግ በጣም ወሳኝ የሆነ መሰረታዊ የሆነ ስለ ነገረ ድህነት እያንዳንዱ ክርስቲያን ሊያውቀው የሚገባ ቁልፍ ነገርንም የያዘ ነው። እና ዘላለማዊ ሕይወት ወይም የመዳን ትምህርት የሰው ልጅ እንዴት የእግዚአብሔር መንግስት ሊወርስ እንደሚችል ብቻ ሳይሆን የሰው ልጅ መጀመሪያም ራሱ ከውድቀት እንዴት እንደዳነ የምናይበት ነው። መዳን የተለያዩ ክፍሎች አሉት። እነሱን ሁሉ በዝርዝር ወደፊት እናያቸዋለን። ስለዚህ ባለፈው የተማርነውን እየከለስን ወደፊት እንራመዳለን ማለት ነው። ባለፈው የተማርናቸውን አንዳንድ ነገሮች አስታውሳችኋለሁ ለሁላችሁም። መጀመሪያ መዳን ማለት ምን ማለት እንደሆነ አይተናል። ከዚያ በኋላ ደግሞ ስለ ሰው መፈጠር፣ ሰው የሰው ተፈጥሮ ምን ይመስል እንደነበረ፣ እዚያም የተፈጠረው ሰው የት ይኖር እንደነበረ፣ የሰው ልጅ እስካሁን ድረስ ባለፈው ትንሽ ስለ ሰው ውድቀት፣ ሰው ምን ሆነ ወይም ደግሞ የሰው ልጅ ውድቀት የሚለውን ጀምረን ያቆም ነው እና የሰው ልጅ በጠላት በዲያብሎስ ተፈትኖ እስኪወድቅ ድረስ ምንም ጉርለት የሌለው እግዚአብሔር አክብሮ የፈጠረው ደህንነትም የማያስፈልገው የዳነ የከበረ እንደነበረ ስንማር ነበር። አሁን ግን ባለፈው እንደመንደርደሪያ የሰው ልጅ ምን ሆነ የሚለውን ስንመልስ በፈተና ወደቀ ብለን አይተን ነበረ እና በዚያ ላይ በሶስተኛው መጠይቅ ላይ ይህን ትምህርት ስናጠና የምንጠይቃቸው አምስት ዋና ዋና ጥያቄዎች አሉ። አሁን ሶስተኛውን እየመለስን ነው። ሰው ምን ሆነ የሚል እና ተፈትኖ በኃጢአት ወደቀ ብለን ፈታኙ ማን እንደሆነ አይተናል። ስለ ጠላት ስለ ዲያብሎስ ፈታኙ እንዴት እንደወደቀ አይተናል እና ፈታኙ ደግሞ በምን አይነት አኳኋን ዛሬ ራሱን ሰውን ስለዚህ የሰው ልጅ በጠላት በዲያብሎስ ተፈትኖ እንደወደቀ በጠቅላላ ባለ መንገድ ባለፈው አይተናል። ዛሬ ደግሞ ምናየው ፈታኙ ለመሆኑ ራሱን ወደ ሰው በምን አይነት ሁኔታ ነበር ያቀረበው እና እንዴት ሰው ለፈታኙ እጅ ሊሰጥ ቻለ፣ እንዴት ሊታለል ቻለ የሚለውን ነገር ነው ዛሬ የምናየው። በጣም ጥሩ። ስለዚህ በዚህ ትምህርት ውስጥ ሁላችን አንድ ነገር እናስተውላለን ብዬ ተስፋ አደርጋለሁ። በዚህ ትምህርት ውስጥ የምናስተውለው አይነተኛ ነገር ምንድን ነው የሚሆነው? ዛሬም ቢሆን ዛሬ ተፈትነን የምንወድቅበት መንገድ የመጀመሪያው ሰው አዳም ተፈትኖ የሚወድቅበት መንገድ እንደሆነ በግልጽ እናያለን። ዛሬ በትክክል ምናልባት አንዳንድ ጊዜ በአዳም ላይ በሔዋን ላይ የምንፈርድበት ጊዜ አለ። እንደው ለምንድን ነው እንዲህ ሆነው ምንልበት ጊዜ አለ። ግን በእውነት አይጣል ነው ትልቁ ነገር ነው የሚባለው። እኛ ከነሱ የተሻለን ሰዎች አይደለንም። እነሱ እንዲያውም እኛስ ቢያንስ ከኛ በፊት የወደቁ ብዙ ሰዎች አሉ፣ ምሳሌ የሚሆኑ ከሌሎች ውስጥ ልንማር እንችል ነበር። እነሱ ግን ከዚያ በፊት ምናልባት የወደቀው መልአክ ካልሆነ በቀር ሌላ የወደቀ ነገር የለም በይበልጥ በሰው ደረጃ። ስለዚህ በቀላሉ ሊታለሉ ይችላሉ። ምንድን ነው የሆነው? ጠላት ወደ ሰዎች የቀረበው በስድስት መንገድ ነው። እነዚህ ስድስቱ መንገዶች ደግሞ ዛሬም ጠላት ዲያብሎስ እኛን ከእግዚአብሔር መንግስት ለመለየት የሚሰራባቸው ነገሮች ናቸው። አስተውሱ፣ በመዳናችን ውስጥ እንግዲህ አሁን የምንማረው የዳኑ ሰዎች እንዴት መዳናቸውን እንዳጡ፣ ምንም ደህንነት የማያስፈልጋቸው ሕያዋን የነበሩ በደል ያልነበረባቸው ከእግዚአብሔር ጋር ይነጋገሩ የነበሩ ሰዎች እንዴት የእግዚአብሔር ልጅነታቸውንና የተሰጣቸውን መዳን በተፈጥሮ የተሰጣቸውን መዳን እንዴት ሊያጡ እንደቻሉ፣ ጠላት በምን መንገድ እንደቀረበ ነው ዛሬ የምናየው። የመጀመሪያው ነገር ስለ ሰው ውድቀት ስናጠና የምናገኘው በመጽሐፍ ቅዱስ ፈታኙ ወደ ሰው የቀረበው በእባብ አድሮ ወይም በእባብ ተመስሎ በለመዱት መልክ ነበር የቀረበው። ይህንንም ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 10 ስናነብ በግልጽ እንረዳለን። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 10 ምንድን ነው የሚለው? እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ይላል መጀመሪያ።
ተንኮለኛ ነበረ። ሴቲቱም በእውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዘዟልን? አላት። ሴቲቱን ማለት ነው። ይህን ቃል በደንብ ይዩት። ሴቲቱንም በእውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዘዟልን? አላት። ሴቲቱም ለእባብ አለችው፣ በገነት ዛፍ ካለው ከዛፉ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከክፉ ፍሬ እግዚአብሔር አለ እንዳትበሉ፣ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር አምላክም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ ይላል። የበለስ ቅጠሎችንም ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት ከገነት ዛፎች መካከል ተሸሸጉ ይላል። እንግዲህ እነዚህ ነገሮች በጣም ብዙ ነገር የምንማርባቸው ክፍሎች ናቸው እና ስለዚህ የመጣው በምን አምሳል ነው? በእባብ በለመዱት እባብ አምሳል ነው የመጣው። በእባብ አድሮ ወይም በእባብ ተመስሎ ነው የመጣው። ይህን እባብን እንደሚያውቁት በምን እናውቃለን? ከዚህ በፊት ዘፍጥረት ምዕራፍ 2 ቁጥር 19 እና 19 ተመልከቱት። ምንድን ነው የሚለው? እግዚአብሔር አምላክ የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ ነው የሚለው። ስለዚህ ለእባብም ስም የሰጣት አዳም ነው። ለእያንዳንዱ አራዊት፣ ለእያንዳንዱ እንስሳ፣ ለእያንዳንዱ ፍጥረት ስም ሲያወጣ አዳም ለዚች ፍጥረትም አብሮ ስም አውጥቶላታል። ስለዚህ ጠላት ዲያብሎስ በቃ ራሱ ተገልጦ አይደለም የመጣው፣ ወይም ደግሞ በእርግጥ የረቀቀ ነው፣ ረቂቅ ነው፣ እንደ መላእክት ነው ተፈጥሮ። ነገር ግን በተለያየ መንገድ ራሱን ሊገልጥ ይችላል። በነገራችን ላይ ብርሃናዊ መልአክም መስሎ ይገለጣል። ለአንዳንዶቹ እንደ መልአክ መስሎ ብርሃን የለበሰ ቅዱስ ጳውሎስ በመልእክቱ እንደጻፈው ብርሃን የለበሰ መልአክ መስሎ ሊያታልላቸው ይሞክራል። ለአንዳንዶቹ ባህታዊ መስሎ ሊያታልላቸው ይሞክራል። ለአንዳንዶቹ ደግሞ ምን በመጨረሻው ዘመን እኔ ክርስቶስ ነኝም እያለ በሐሳዊ መሲህ ማድሮ ይፈትናል። ስለዚህ በለመዱት መንገድ ነው የመጣው። በለመዱት መንገድ ነው የመጣው። ስም ባወጡለት እንስሳ ነው የመጣው። አሁን እዚህ ውስጥ ምንድን ነው ዋናው ቁልፍ ነገር የምናየው? ዛሬም ቢሆን መዳናችንን የሚፈትነው ነገር የሚመጣው በለመድ ነው፣ በምናውቀው መንገድ ነው ፈተና የሚመጣው። ከእግዚአብሔር መንግስት የሚለየንን ነገር የሚነግሩን ሰዎች የምናውቀው ምሳሌ መስለው በምናውቀው መንገድ በጣም ቀላል በሆነ መንገድ እንዲሁ ሊያስጎመጅ በሚችል መንገድ ለካ እንዲህ ቢሆን ኑሮ እንዲሆናለሁ እንድንል አድርገው በጣም በተለየ መንገድ ነው ሊያቀርቡልን የሚችሉት። ስለዚህ ሁልጊዜ የጠላት ስልት በለመዱት መፈተን ነው። አንዳንድ ጊዜ የሰዎችን መዳን ሰው በቤተሰቡ ሊፈተን ይችላል። ሚስት በባሏ፣ ባል በሚስቱ፣ ወንድም በወንድሙ፣ እህት በእህት ምክንያት ሰዎች ከእውነተኛ የህይወት መንገድ ሊወጡ ይችላሉ። ከእግዚአብሔር ቃል ሊርቁ ይችላሉ። ምክንያቱም ጠላት ዲያብሎስ የሚጠቀመው እኛን ለማሰናከል ከምናውቀውን ነገር ነው የሚጠቀመው። አዲስ ነገር አይደለም የሚያመጣው፣ ከአጠገባችን ያለውን ነገር ነው የሚጠቀመው። ስለዚህ በጣም ጥንቃቄ ያስፈልጋል። አሁን አስቡ፣ አዳምና ሔዋን እኛ አሁን ዛሬ በክርስቶስ ሁለተኛ ልጅነት ያገኘን በመስቀሉ እና በሞቱ የተካስን እሱ የተቤዠን ነን አይደለም እንዴ? አዳምና ሔዋን ያለ ቤዛነት መጀመሪያ በደልም ስላልነበረ የዳኑና በልጅነት የከበሩ ነበሩ። እነዚያን የከበሩትን አዳምና ሔዋንን የፈተነ ጠላት በክርስቶስ የዳኑትን ክርስቲያኖችም አሁንም ይፈትናል። በነገራችን ላይ ለምሳሌ በጣም እንደ ነቢይ ሆኖ የሚፈትኑን ሰዎች አሉ። ምክንያቱም የሚያመካኙት በእግዚአብሔር መንፈስ ነው። እንደ ባለ ራእይ ሆኖ የሚፈትኑን ሰዎች አሉ። የእግዚአብሔርን ቃል ጠቅሰው ደግሞ የሚፈትኑን ሰዎች አሉ። መጽሐፍ ቅዱስን ይዘው የካህን ልብስ ለብሰው ወይም ደግሞ ራሳቸውን በቃ የተለየ እረኛ፣ ባለ ራእይ፣ መምህር አድርገው ራሳቸውን በቃ የህዝብ እረኛ ፓስተር ብለው ራሳቸውን ነቢይ አድርገው ራሳቸውን ፈዋሽ አድርገው ሊፈትኑን የሚችሉ ሰዎች አሉ። ምክንያቱም
አምላክ ፈዋሽ እንደሆነ ስለምናውቅ ነው። የእግዚአብሔር መንፈስ ስራም እንደሚሰራ ስለምናምን በምናውቀው በለመድነው መንገድ ሰዎች ሊያሳስቱን ይችላሉ። ነገር ግን ይህ ከመጀመሪያው ጀምሮ በወደቀው መልአክ የተሰራ ስራ ስለሆነ በጥንቃቄ ማየት ያስፈልጋል። ምንድነው ነገሩ ብሎ እንደመቤታችን መጠየቅ ያስፈልጋል። እንዲህ ያለው ነገር ከየት አገኘኸው ከየት አገኘሽው ብሎ መጠየቅ ያስፈልጋል። ስለዚህ ምንድነው የሆነው ወደ ፊት ለመሄድ እንዲረዳን እነዚህን የእግዚአብሔር ልጆች ከገነት ለማውጣት ጠላት የተጠቀመው እነሱም ያውቁትንና የለመዱትን ነበርና በእውነት በመናውቀውና በለመድነው ከመፈተን እግዚአብሔር ያድነን። በእውነት መልካም የሆነውን ነገር በጎ የሆነውን ነገር ምናገኝበት እንጂ የወደድነው የለመድነው በጎ መስሎ የሚታየን ነገር ምን ጠፋበት እንደሆን እግዚአብሔር እንዲጠብቀን ፈቃዱ ይሁን። ምክንያቱም እንግዳ ነገር ሲሆን በቀላሉ መጠየቅ ይቻላል። ለምሳሌ ታስተውስ እንደሆነ ቅዱስ መጽሐፍን የህይወታችን ምንጭ የለት ምግባችንን ቅዱስ መጽሐፍን ሳይቀር ሰዎች በዚህ ዘመን ምን ያክል በክርስቶስ የማያምኑ ሙስሊሞች መጽሐፍ ቅዱስ ይጠቅሳሉ። ክርስቶስን የማይቀበሉ በአምላክነቱ በጌትነቱ ጆባው የተነሶች መጽሐፍ ቅዱስን ይቀበላሉ። ስላሴን የማይቀበሉ ወንጀሎች በመጽሐፍ ቅዱስ ነው የሚሰቁት። ከዚያ በላይ የክርስቶስን ማዳን የትነትና ክብር በግብር የካዱ ሰዎችም መጽሐፍ ቅዱስ ይዘው ነው የሚሰብኩት። ስለዚህ ሁልጊዜ በምናውቀውን ቃል ራሱ በማጣመም ሳይቀር በመልክ በአቀራረብ በቁመና ብቻ አይደለም ባለባበስ አይደለም። በነገራችን ላይ መነኮሳት ያልሆኑ መነኮሳት በእኛ ዘመን እንዳሉ ታውቃላችሁ። እንዲሁም አሁንስ ጳጳስ ነኝ ብለውም ሁሉ የተገለጠ ሰው እንዳለ ሰምቻለሁ። ይህ ደግሞ የሚያስደንቅ አይደለም። በሐዋርያት ስራ ላይ እንደምናነበው እኔ ክርስቶስ ነኝ እያሉ የመጡ ነበሩ። በአጼ ናኦድ ዘመን ደግሞ በአጼ ዳዊት ዘመን ደግሞ እኔ አብ ነኝ ዘአብ ነኝ ልጅ የልኬላችሁ ስላላመናችሁ እንደገና ብትድኑ ብዬ እኔ አብ እንደገና ስጋ ለብሼ መጥቻለሁ ብሎ የመጣ ሰው ነበር። ስለዚህ በለመድነው ቋንቋና በለመድነው መንገድ ከሚመጣ ፈተና ራስን መጠበቅ ያስፈልጋል። መንፈስን ሁሉ አትመኑ ሁሉም ፈትኑ የተባለው ለዚህ ነው እና ምክንያቱም የመጀመሪያዎቹ ሰዎች የተፈተኑት በዚህ መንገድ ነው። ሁለተኛው ነገር ደግሞ ጠላት የቀረበው በምን መንገድ ነው? ራሱን ተቆርቋሪ በማድረግ ነው። በጣም በሚያስገርም ሁኔታ ይህ ሌላው ወሳኝ ነገር ነበር። ራሱን ተቆርቋሪ በማድረግ ደካማ ጎንን በመጠቀም ነው የቀረበው። አምላክ እንድትሆኑ በማለት ነበር የቀረበው። እነዚህን ሶስት ነገሮች ላሳያችሁ። ኦሪት ዘፍጥረት 3:4 ላይ እንደምናነበው እባብም ለሴቲቱ አላት፣ ሞትን አትሞቱም አላት። ከእርሱ በበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። ስለዚህ ምንድነው አሁን እዚህ ላይ እንዴት አድርጎ ነው ራሱን ያቀረበው? ከእግዚአብሔር ይልቅ እሱ ለነሱ ተቆርቋሪ ሆኖ የበለጠ እንዲያውቁ አይናቸው እንዲገለጥ ክፉን በጎን እንዲያውቁ አምላክ እንዲሆኑ ተመኝቶ እግዚአብሔር የነፈጋቸውን ምስጢር የገለጠላቸው ነው የሚመስላቸው። በጣም የሚገርም ነገር ነው። ይኸውላችሁ ሁልጊዜ ጠላት ከህይወት የሚለየን በተለየ መንገድ ነው። ጠላት ከእግዚአብሔር መንግስት የሚለየን ከእግዚአብሔር እቅፍ ሊለየን የሚመጣው ልክ በእንደዚህ አይነት መንገድ ነው። ራሱን ተቆርቋሪ በማድረግ ደካማ ጎናቸው እነሱ መቼስ እንጀራ እንዳይላቸው በእንጀራ እንዳይፈትናቸው ገነት የነሱ ናት። የእግዚአብሔር ልጆች እንድትሆኑ እንዳይላቸው እግዚአብሔር ደስ እንድታሰኙት እንዳይላቸው የእግዚአብሔር ልጆች ናቸው። አትሞቱም እንዳይላቸው ህይወት ተሰጥቷቸዋል። ኦልሬዲ ሌላም ነገር እንዲያደርግላቸዋል እንዳይላቸው ሁሉ የነሱ ነው። አሁን ያልሆኑት አምላክ ነው። ስለዚህ አምላክ እንድትሆኑ ክፉና በጎን እንድታውቁ እግዚአብሔር ከሱ ደረጃ እንዳትደርሱበት ተመቅኝቷችሁ ነው እንጂ ብትበሉት ምንም አትሆኑ አላቸው። ማለት ያገኘው ደካማ ጎን እንግዲህ ፍጡር መሆናቸውን ነው። ፍጡር መሆናቸው ብቻ ነው። ሌላ ደካማ ጎን አልነበራቸውም። ሙሉ ነበሩ። ስለዚህ አምላክ እንድትሆኑ ብሉ አላቸው። ሰው ደግሞ ተላላ ነው እና እንደምታውቁት አድጋለሁ የሚል ህሊና ስላለው ለካ የሚቀረብኝ ብሎ ሰው ሁሉ ያለው ስለነበረ ከኪሩቤል ላይ መቀመጥ አምላከ ሰማይ መሆን እንደሚችሉ ነገራቸው። እነሱም ተቀበሉትና በፈተና ወደቁ። እንግዲህ አስቡ፣ ይህ ፈተና የቀረበው ለዳኑት ወይም ደግሞ ህይወት ላላቸው ከእግዚአብሔር ጋር ላልተጣሉት ከእግዚአብሔር ጋር ለሚነጋገሩት እኛ አሁን ልንደርስበት ወደምንፈልገው ወደ ፍጹም ክብር በፍጹም ክብር ላይ የነበሩ በደል የማያውቁ
ከእግዚአብሔር ጋር ቃል በቃል የሚነጋገሩ ምስጋናቸውን ምስጋናውን በፊቱ የሚያቀርቡ ሰዎች ናቸው እንዴ የተፈተኑት። ይሁላችሁ ዛሬም በክርስቶስ መስቀል፣ በክርስቶስ ሞት፣ በክርስቶስ ደም የከበርን በጥምቀት በአርባ በሰማንያ ቀን የእግዚአብሔር ልጆች የሆነውን እኛን ጠላት ዲያብሎስ ከዘላለም ሕይወት ለመለየት መቼስ የዘላለም ሕይወት የሚገኘው እንደምታውቁት ከእውነተኛ ሃይማኖት ነው፣ በእውነተኛ እምነት ነው። ከዚያ ለመለየት አንዳንድ ጊዜ ተቆርቋሪ መስሎ ከየትኛውም ከቤተክርስቲያንም ይልቅ እንደውም ቤተክርስቲያናችሁ እኮ እንደውም መዳኛ መንገድን አላሳየቻችሁም፣ ይሄ እኮ የመዳን መንገድ አይደለም፣ ከዚህ የበለጠ በትንቢት በልሳን እንድትናገሩ ትንቢት እንድትናገሩ ሌላም ሌላም ነገር ባለቤት እንድትሆኑ ብለው ሰዎችን ያሳስቷቸዋል። ራሳቸውን ተቆርቋሪ በማድረግ ደካማ ጎን መስሎ የሚታየውን በመጠቀም ዛሬ ደካማ ጎናችን ብዙ ነው። ብንታመም በህማማችን ጊዜ የሚጸልዩ መስለው፣ ብንቸገር እርዳታ የሚሰጡ መስለው ሰዎች ሊያጠምዱን ይችላሉ። ግን ያን የሚያደርጉት ሰውነታችን አሳዝኗቸው ሳይሆን የእነሱ የግብር ተከታይ ለማድረግ ነው። ይህ ከመጀመሪያው ከወደቀው መልአክ የጀመረ አሰራር ነው በነገራችን ላይ። ምክንያቱም እግዚአብሔር ለእኛ ያለውን ዓላማ በልጁ ከገለጠውና በወንጌል ካመን ከተጠመቅን በኋላ ስለ መዳን ሌላ የተለየ ምስጢር የለም። የነገረ ድህነት መሰረቱ በክርስቶስ ማመን፣ መጠመቅ እና በክርስቶስ መኖር ነው መኖር ነው። ስለዚህ ተቆርቋሪ መስለው የሚቀርቡ ነገሮችን ሁሉ ከምን መንፈስ እንደሆኑ መፈተን በጣም አስፈላጊ ነገር ነው፣ በጣም አስፈላጊ ነገር ነው። ይህ ሁለተኛው ጠላት አዳምና ሔዋን የጣለበት መንገድ ነበር። ዛሬም ያመኑ የተጠመቁ ክርስቲያኖች እንዲሁ በጣም የሚያሳዝነኝ ባለፈው እኔ አንድ ነገር እያየሁ አዝን ነበር። ማለት በአገልግሎት የምናውቃቸው አንዳንድ ሰዎች በቃ ከቤተክርስቲያን ተለምነው አረተው ተብለው የራቁ ሰዎች ናቸው እና መንፈስ ቅዱስ አደረብን ብለው በጉባኤ መካከል እየተንዘፈዘፉ እየተንገዳገዱ የወደቁ መስለው ተደግፈው ተንሸራተው በልሳን እናገራለን ብለው ሲወላገዱ ምን ሲሉ በቃ የለበሱት ልብስ የቅንጡ ልክ የፍጹም ዓለማውያን እና የቅንጡ ሰዎች ልብስ ነው። ደግሞ መንፈስ ጣለን ለማለት ሊወድቁ ሲሉ ደግሞ አወዳደቃቸው እንዲያምር በጣም ሲጠነቀቁ ታያላችሁ። ከዚያ በላይ ደግሞ ሰው እያጨበጨበ የሆነ ነገር ሲያደርግ ታያላችሁ። እና በይበልጥ የምናውቃቸው ልጆች በእንደዚህ ለገንዘብ ብለው ለሚጠፋ ነገር ብለው እውነትን እያወቁ ተታለው እንደዚያ ሁነው ሲወድቁ ስናይ በእውነት ጠላት ምን ያክል ብርቱ እንደሆነ። እንግዲህ የድሃ ልጆችን በገንዘብ እንድትከብሩ እንድትበለጽጉ፣ በቃ በጌታ የሆነ ሰው ባለጸጋ ነው የሚሆነው፣ የተባረከ ነው የሚሆነው። መባረክ ማለት በእነሱ ቤት ጥሩ መልበስ፣ በጥሩ ልብስ ማጌጥ፣ ብዙ ገንዘብ ማግኘት፣ ባለ ሀብት መሆን፣ ሀብታም መሆን ማለት ነው። አንድ ጊዜ ትዝ ይለኛል አንድ የሆነ በጣም የታወቀ የአንድ ቤተ እምነት ዘማሪ በጣም ወፍሮ በጣም ትልቅ ኮት መሰል ነገር ለብሶ አዲስ አበባ ያለው ነው። ሲሄድ ሰዎች ያዩታል እና ከጎን ያሉ ሰዎች ምን ይላሉ? አቤት አቤት፣ መባረክ! እንዲህ እኮ ነው መባረክ፣ መስባት ነው መባረክ። በነሱ ቤት በቃ የአንድ ሰው ግዝፈት ራሱ እንደ በረከት ነው የሚያዩት። ምክንያቱም አይ ቲንክ ድሃዎች ስለሆን ይመስለኛል በእንጀራ ራሱ እንፈተናል በእንጀራ እንፈተናለን። እና እንዲህ እያደረጉ እህቶቻችን ወንድሞቻችንን በሚያሳዝን ነገር ውስጥ መነኮሳቱን በሚያሳዝን ነገር ውስጥ ሲጥሏቸው ይታያል። እና ነገር ግን መዳን በእንደዚህ ያለ መንገድ የሚገኝ አይደለም። መዳን ያለው በቃ በክርስቶስ አንድ ሰው አምኖ ተጠምቆ ክርስቶስን መስሎ በኑሮው ባካሄዱ ሁሉ ሲኖር የሚገኝ እንጂ የተለየ ነገር በማድረግ ሌላን ነገር በመምሰል የሚገኝ ነገረ ድነት አይደለም። እና ጠላት ሁልጊዜ ድካማችን ይጠቀማል ለማለት ነው። ሌላው ሶስተኛውን ነጥብ ላሳያችሁ፣ ጠላት የተጠቀመበትን የእግዚአብሔርን ቃል ማጣመም ነው። በጣም የሚደንቅ ነገር ነው። ምን እንዳደረገ ልንገራችሁ፣ እንዳለ ጠቅሳለሁ ከመጽሐፍ ቅዱስ። እግዚአብሔር ያለው እንዲህ ነው። በውኑ እግዚአብሔር ያለው ከገነት ዛፍ ያለውን ሁሉ ትበላላችሁ? ከዚህ ዘፍጥረት ሁለት አስራ ስድስትና አስራ ሰባትን ነው የማነበው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ። አዳምጡ ይህን ቃል፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ ነው ያለው። የጌታ ቃል ምንድን ነው የሚለው?
ከገነት ዛፍ ሁሉ ትበላለህ። ነገር ግን መልካምና ክፉ የሚያሳውቀውን አንድ ዛፍ አትብላ ነው ያለው። ጠላት ግን ምን ብሎ ተቀራሰ መሰላችሁ? በእውኑ እግዚአብሔር የገነትን ዛፍ ሁሉ እንዳትበሉ አዝዟልን ነው ያለው። እየሰማችሁ ነው አይደል? በእውኑ እግዚአብሔር የገነትን ዛፍ ሁሉ እንዳትበሉ አዝዟልን ነው ያላት ሔዋንን ሲጠይቃት። እግዚአብሔር ግን ያለው ምንድን ነው? ቃሉን ነው ማነብላችሁ። ዘፍጥረት 2 ላይ ያለውን ይሄ አዝዟልን ብሎ የተናገረው እዚህ ቁጥሩ ዘፍጥረት 3 ቁጥር 2 እና 3 ላይ ነው። ነገር ግን ዘፍጥረት 3 ላይ ነው ያ የጠላት ቃል ያለው። የጌታ ቃል ግን የሚለው ዘፍጥረት 2 16 እና 17 ላይ የገነትን ዛፍ ሁሉ ትበላላችሁ መልካምና ክፉ ከሚያሳውቀው ዛፍ በቀር ነው የሚለው። የገነትን ዛፍ ሁሉ ትበላላችሁ ከዚህ በቀር ብሎ እግዚአብሔር ተናገረው። ጠላት ግን በእውኑ እግዚአብሔር የገነትን ዛፍ ሁሉ እንዳትበሉ ይውላችሁ፣ የገነትን ዛፍ ሁሉ ትበላላችሁ የሚለውን እንዳትበሉ አዝዟልን አለ። ለምንድን ነው? በግልጽ ጥቅሱን ቢጠቅሰው ኑሮ አያደናግርለትም፣ ወይም ሌላ ዝም ብሎ ብሉ ቢል ኑሮ ልትቀበለው አትችልም። የእግዚአብሔርን ቃል መጥቀስ አለበት። ግን የእግዚአብሔርን ቃል ደግሞ ፓራፍሬዝ አድርጎ አጣሞ ለውይይት በር እንድትከፍትለት ጆሮዋን እንድትሰጠው የእግዚአብሔርን ቃል መሰረት አድርጎ ነው የተነሳው። ዋና ዓላማው ግን የእሷን ጆሮ ማግኘት ነው፣ የእሷን አቴንሽን፣ የእሷን ትኩረት ማግኘት ነው። ስለዚህ ጥያቄ ነው ያነሳባት። በእርግጥ እሷ በትክክል መልሳለታለች፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉ ከሚያስታውቀው ዛፍ አትብላ ነው የተባልነው ብላ መለሰችለት። ይህንም ብሎ ያለው እግዚአብሔር ሞትን እንዳትሞቱ ብሎ ነው እንጂ ያለ ሌላ ነገር አይደለም ብላ መልሳለታለች። እና ምንድነው በዚህ ውስጥ የምናየው አንድ ቁልፍ ቃል አለ። ሁልጊዜ ጠላት እኛን ከዘላለም ሕይወት ለመለየት የሚሄድበት መንገድ ጨርሶ ከመስመር ይወጣ አይደለም። በተወሰነ ደረጃ እኛን የሚመስል የእኛን ሐሳብ የሚመስል ነገር ግን የኛ ሐሳብ ወይም የእግዚአብሔር ሐሳብ ያልሆነ ነገር ይዞ ነው የሚነሳው። በዚህ ውስጥ ሁላችን አንድ ነገር ልናስተውል እንፈልጋለን። አንድ ሰው የእግዚአብሔርን ቃል ስለጠቀሰ መጽሐፍ ቅዱስንም ስለያዘና ስላነበበ የእግዚአብሔርን ቃል በትክክል ሊያስረዳን ፈልጓል ማለት አይደለም። እያንዳንዱ ሰው ለራሱ ሚሽን እና ቪዥን የእግዚአብሔርን ቃል ፓራፍሬዝ እያደረገና እየለዋወጠ የራሱ ተከታይና የራሱ ዓላማ አራጋቢ ነው እንጂ ሊያደርግ የሚፈልገው ወደ እግዚአብሔር መንግስት የምንሄድበትን መንገድ አይደለም። ቤተክርስቲያን ግን ከሐዋርያት ጀምሮ እስካሁን ድረስ የምትሰራው የእግዚአብሔርን ስራ የምታገለግለው የእግዚአብሔር መንግስት ነው፣ የምትጠራውን በስሙ ነው። ሌላ ትርፍም የላትም። ትርፎቿም የምዕመናን ነፍስ መዳን ነው። ስለዚህ የእግዚአብሔርን ቃል በትክክል እንደ እግዚአብሔር ቃል ከምትነግረን ቤተክርስቲያን የመዳንን ነገር መስማትና መማር፣ ጥያቄያችንን አቅርበን ማስመለስ በጣም አስፈላጊ ነገር ነው። በተረፈ ግን ሰው ለውይይት ለጥያቄ እንዲያመች በሚል የእግዚአብሔር ቃል በራሷ መንገድ ፍሬም አድርገው አይምሯችንን ቢፈትኑት የምንሄደው ወደ ህይወት ሳይሆን እንደ አዳምና እንደ ሔዋን ወደ ስህተት ነው። ስለዚህ ሔዋንን በዚህ ፈትኗታል። አዳምም ወድቋል በዚያ ምክንያት። ስለዚህ የእግዚአብሔርን ቃል ማጣመም በጣም አደገኛ ነው። እኛም ብንሆን በእውነት የማናውቀውን የእግዚአብሔርን ቃል እንደምናውቅ አድርገን አስመስለን ለሌላው ሰው ለማስረዳት መሞከር የለብንም። እርግጠኛ ያልሆንበትን ነገር መጠየቅ ነው ያለብን እንጂ ዝም ብለን በድፍረት መሄድ የለብንም። ትርጓሚዎቹን ማየት፣ በይበልጥ የጥንት አባቶች ትርጓሚዎች አሉ፣ የቤተክርስቲያን አባቶች ትርጓሚዎች አሉ። የቤተክርስቲያን እንደገና ደግሞ ከወላጆቻችን በትውፊት የተቀበል ነው። ማንበብና መጻፍ የማይችሉት ወላጆቻችን በሚያስደንቅ ሁኔታ የእግዚአብሔርን ቃል ተረድተው ነበር። በሚገባ የሚያድናቸውንና የሚያስቀጣቸውን ያውቁ ነበር። ከምንም በላይ ያውቁ ነበር። በእውነት እኔ እንግዲህ መቼስ ዘመናዊ ትምህርት መቼ እንደመጣ ሁላችሁ የምታውቁት ነገር ነው። በአጼ ምኒልክ ዘመን ነው የመጣው። የተስፋፋው በአጼ ኃይለሥላሴ ዘመን ነው በሚገባ የተስፋፋው። እና አብዛኛው ሰው የሀገራችን ሰው እንዲሁ አሁንም ራሱ ስንት ፐርሰንቱም እንደማያነብና እንደማይጽፍ እንዲሁ ስሌቱ የለኝም እንጂ ብዙ ሰው አያነብም አያጽፍም እንኳን አሁን እንኳን ራሱ። በድሮ ዘመንማ በጣም እንዳልኳችሁ
ከተወሰኑ የቤተክርስቲያን ሰዎችና በጣት ከሚቆጠሩ ዘመናዊ ዕውቀት ካላቸው ሰዎች በቀር የሚያነባል ነበርም የሚጽፍም አልነበረም። ግን ማህበረሰባችን ያ ማለት የማያውቅ ያልተማረ ነበር ማለት አይደለም። እጅግ በጣም ብዙ ነገር የሚያውቅ ነበር። ወንጌልን በሚገባ የሚተገብር ነበር። በአስተሳሰብ እጅግ በጣም የበሰለ ነበር። እኔ እናቴ ትምህርት እድል አላጋጠማትም። ነገር ግን እኔ እናቴን ያክል አስባለሁ ብዬ አላምንም። እጅግ በጣም ምጡቅ የሆነ አስተሳሰብ ነበራት። አይምሮዋ ብሩህ ነበር። ነገሮችን የምታይበት ነገር በጣም የተለየ ነበር። ስለዚህ ምን ለማለት ፈልጌ ነው? የቀደሙት እናቶቻችን አባቶቻችን የእግዚአብሔርን ቃል እንኳን ማንበብ በማይችሉበት ያን እድል ባላገኙበት ዘመን ከቤተ ክርስቲያን እየተማሩ ከጥንት ጀምሮ የመጣውን ነገር እየሰሙ እንግዳ በማስተናገድ በመጾም በመጸለይ እግዚአብሔርን በመፍራት ንስሐ በመግባት በጣም እጅግ በጣም እግዚአብሔርን በማክበር የታወቁ ነበሩ። ስለዚህ እኛም ሁላችን የእግዚአብሔርን ቃል አክብረን በመያዝ ልንራመድ ይገባል። የእግዚአብሔርን ቃል ግን በምንም አይነት መንገድ አጣሞ ማዛውቶ የሚነግረንን ልንጠነቀቀው ይገባል። በእርግጥ አዳም አላወቀም። አዳም ወይም ሔዋን በምን መንገድ ሊያጠቃት እንደፈለገ አላወቀችም። በእርግጥ እዚህ ላይ በግልጽ የተነገራትን አዛውቶ ስለጠቀሰ የለም አምላኬ እንዲህ አላለኝም ብላ ተከራክራለች። ይህ ለእናታችን ክብር የሚያሰጣትና ዋጋ የሚያሰጣት ነው። እኛ ስንቶቻችንን ለመሆኑ እግዚአብሔር ያለንን ነገር በውል የምንረዳ? ጌታ ትድናላችሁ ያለን በምንድን ነው? የሚገርም ነገር እኮ ነው። በእውነት እኔ ሁልጊዜ ስለ መዳን ትምህርት ሳስተምር ሁሌ የሚሰማኝ ነገር አለ። ኢየሱስ ክርስቶስ በወንጌል ያላስተማረውን ነገር ነው ሰዎች ከተለያዩ የቅዱስ ጳውሎስ መልእክታት እየተቃቀሱ የመዳን ትምህርት ብለው አዲስ ፍሬም የፈጠሩት። የህዝብና የአህዛብን ክርክር በሌላ መንገድ በማስቀመጥ አሁን ያሉትን ክርስቲያኖች አልዳናችሁም ድናችኋል ማያ ክራይቴሪያ አድርገው የሚጠቀሙበት። ነገር ግን እውነታው እሱ አይደለም። በትክክል የምንድንበትን መንገድ መድኃኒታችን በወንጌል አስተምሮናል። ያን የወንጌል ቃል በሚገባ ሳናዛባ አምነን መቀበል አለብን። በዚያ የወንጌል መሰረት ተመስርተን ደግሞ የቅዱስ ጳውሎስን መልእክታት በተጻፉበት ዓላማ ተረድተን መራመድ መቻል አለብን። ይህ በጣም አስፈላጊ ነገር ነው። እሺ፣ በጣም ጥሩ። ስለዚህ የእግዚአብሔር ቃል ማጣመም አንደኛውና አደገኛው ሰዎችን ከመዳን ከዘላለማዊ ህይወት የሚለይ ነገር ነው። አዳምና ሔዋንን ከገነትና ከእግዚአብሔር የለየ እሱ ነበርና በዚህ መንገድ ነው ጠላት ወደ እነሱ የቀረበው ለመጣል። አራተኛው በመዋሸት ነው። በነገራችን ላይ እንደምታውቁት ጌታችን በዮሐንስ ወንጌል ምዕራፍ 8:44 ላይ የሐሰት አባት ብሎታል ዲያብሎስ። ለምንድን ነው እንደዚህ ያለው? አንደኛ ራሱ ዋሽቶ ባለፈው እንዳስተማርኳችሁ እኔ አምላክ ነኝ ብሎ ነበር በጥንተ ፍጥረት በሐሰት ማለት ነው። አሁን ደግሞ እናያለን በዚህ ውስጥ ምንድን ነው ያለው። ዘፍጥረት 3:4 ላይ ውሸቱ ሞትን አትሞቱም ነው ያለው። የሰማችሁ ነው? ሞትን አትሞቱም ነው ያለው። ይህን ብትበሉ ሞትን አትሞቱም አምላክ ትሆናላችሁ እንጂ። ግን ይህን ያለው በውሸት ነበር፣ ሊገላቸው ነበር። ነገር ግን መጽሐፍ ቅዱስ እንደሚነግረን ዘፍጥረት 3:8 ላይ አዳምና ሔዋን የእግዚአብሔር ንግግር ከተላለፉ በኋላ ምንድን ነው የሆኑት? የእግዚአብሔር ድምፅ ሲሰሙ ሸሹ ነው የሚለው። በገነት ዛፍ ውስጥ ተደበቁ ነው የሚለው። ይህ ማለት መንፈሳዊ ሞትን ነው የሚያሳየው። ወዲያውኑ የእግዚአብሔርን ግን እንደተላለፉ አዳምና ሔዋን ራቁታቸውን ሆኑ፣ አፈሩ፣ ወደ ገነት ዛፍ ተሸሸጉ። የእግዚአብሔር ድምፅ ሲሰሙ ደስ ይላቸው የነበሩት ደነገጡና ተደበቁ። ይህ በበላችሁ ቀን ትሞታላችሁ ያለው ሞት ይሄ ነው። ሞት ማለት በነገራችን ላይ መለየት ማለት ነው። ስለዚህ የሰው ልጅ ሞት የሚባለው ከእግዚአብሔር መለየቱ ነው። አሁን ለምሳሌ አማኞች በስጋ እንሞታለን፣ ግን እሱን ሞት አንለውም፣ እረፍት ነው የምንለው። ምክንያቱም እውነተኛው ሞት የነፍስ የስጋ የሰው ልጅ ህይወት ጠቅላላ ከእግዚአብሔር በበደል ምክንያት መለየት ነው። ያን ጊዜ ከእግዚአብሔር ሲለዩ የእግዚአብሔር ጸጋ ከነሱ ተወሰደ፣ እርቃናቸውን ሆኑ፣ ሀፍረታቸውን መጋረጃ ቅጠል ፍለጋ ሄዱ። ወደፊት እናየዋለን በሰፊው። ስለዚህ ሞትን አትሞቱም ያለው ውሸቱን ነበር። አምላክ ትሆናላችሁ ያለው ውሸቱን ነበር። ወዲያውኑ ሞቱ፣ ዘፍጥረት 3:8 ላይ። ከዚያ በኋላ ስጋዊ ሞትን ደግሞ እንደ ሞቱ ዘፍጥረት 5:5 ላይ እናነባለን። አዳም እንዲህ መቼ እንደሞተ እናስታውሳለን። በዚያ ላይ ተጽፎልናል። የሔዋን ቀኑ አልተጻፈም በዚህ ላይ በኦሪት ዘፍጥረት ላይ። ስለዚህ በመዋሸት ነው። ዛሬም በትክክል በቀጥታ የሚዋሹ ሰዎች አሉ።
በቃ አይናቸውን ጨፍነው መጽሐፍ ይዘው መጽሐፍ ቅዱስ ይዘው በቃ እየፈከሩ እየዋሹ ሰውን ወደ ገደል የሚወስዱ ሰዎች አሉ። በጣም የሚያሳዝን ነገር ነው። እኔ አንዴ በጣም የሚያሳዝን ነገር ሰማሁኝ። አንድ በጣም የታወቀ ፓስተር ነው በሀገራችን፣ እንደው አሁን በፖለቲካውም አካባቢ በጣም የሚታወቅ ሰው ነው እና እኔ ለምን መጽሐፍ ቅዱስ እንደሚሰብክም አይገባኝም። ራሱ ምን ብሎ ሲሰብክ ሰማሁት፣ እመቤት ከእመቤታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ አይባልም አለ። እንዲህ አይባልም፣ ዝም ብሎ መንፈስ ነውና ገብቶ ነው የወጣው ይላል። ይህ ሰውዬ እግዚአብሔር ያሳያችሁ በኢትዮጵያ ምድር ላይ ወንጌል የሚሰብክ ነው። ያውም ከኢትዮጵያ ቤተክርስቲያን የሄዱ ምዕመናንን ነው የሚሰብኩ። እንደውም አሁን በዚህ ሰሞን ደግሞ አዋሳ ገብርኤል ላይ አስተያየት ሰጠ ተብሎ ሰዎች ሲናገሩ ሰምቻለሁ። ጨርሶ ምንም ምንም በቃ የንግግር ችሎታ እንጂ የእግዚአብሔር ቃል ምን እንደሆነ ነገረ ስጋዊ ምን እንደሆነ ምንም ምንም ግንዛቤ የሌላቸው ማለት ነው። ቢያንስ አይ ቲንክ የውጭ ሀገር እኮ ያሉት ፓስተሮች ቴዎሎጂ በሚገባ ያጠናሉ፣ ብዙ በፍልስፍናው ምንትን ይላሉ የተለያየ። በእኛ ግን በቃ የንግግር ችሎታ ቅጥፈት ማታለል ነው እንጂ በእውነት ለእግዚአብሔር ቃል የመታመን ፍሬያ እግዚአብሔር አክብሮት እውነት ይህ ነገር ምንድን ነው የማለት ነገር የሌላቸው ሰዎች ማለት እና ይህ በጣም የሚያሳፍር ነገር ነው፣ የሚያሳፍር ነገር ነው። ስለዚህ እንዲህ አይነት ውሸት ሌላም ሌላም ብዙ ነገር እንዲህ ብትሆኑ ዘይት በላያቸው ላይ በሰዎች ላይ ያፈሰሱ በቃ መንፈስ ቅዱስ እንሞላባቸዋለሁ የሚሉ ምን እንደሚሞሉ የማይታወቁ ሰዎች አሉ። ይህ ሁሉ ሐሰት ነው። ስለዚህ ራሳችንን ከሐሰት ትምህርት ካልጠበቅን አዳምና ሔዋን ተፈትነው እንደወደቁ ዛሬም ልንወድቅ እንችላለን። የጠላት መንገዱ አሁንም ያው ነው። ምናልባት ድሮ በባባ አድሮ፣ አሁን በሰው አድሮ፣ አሁን በመነኩሴ ነኝ በሚል ቄስ ነኝ በሚል ሰባኪ ነኝ በሚል ፓስተር ነኝ በሚል አድሮ ሊሆን ይችላል። ስለዚህ በትክክል በትክክል የሚባለውን ነገር ከዚህ ቃል ጋር ማነጻጸር አለብን። ለዚህ ነው ሔዋን ቅድም ክሬዲት እንሰጣታለን ያልኩት። ቢያንስ የእግዚአብሔርን ቃል ሲያጣምም ገብቷት ነበር። ኧረ የለም ቃሉ እንዲህ ነው የሚለው ብለው ነበረ። ምንም እንኳን ራሷ ማዳን ባትችል ሐሰቱ በርትቶባት፣ ቢያንስ እኛ ደግሞ የእግዚአብሔርን ቃል ካነበብም ጨርሶ የለቀቀና የተዛባ ነገር እንኳን ሲመጣ የቤተክርስቲያን ድምፅ ከሰማን ቃለ እግዚአብሔር ወንጌልን ከሰማን ኧረ የለም እንደዚህ ነው ልንል እንችላለን። ምክንያቱም አንዳንዶቹ በድፍረት ራሱ የእግዚአብሔር ቃል ላይ የተጻፈውን ነገር የለም ብለው ያን ጥለው የሆነውን አካል ደግሞ አንጠልጥለው ነው የሚሄዱት። አንድ ሰው እግዚአብሔርን የሚያምንና የሚፈራ ሰው ለሁሉም የእግዚአብሔር ቃል እኩል ክብር ነው የሚኖረው፣ እኩል ዋጋ ነው የሚሰጠው፣ እኩል ዋጋ ነው የሚሰጠው። እንኳንስ በሕግ መልክ በትምህርት መልክ የተጻፈው የሰዎች የጥፋትና የበረከት ታሪክ እንኳ ራሱ እንደ ሕግ ነው የምናከብረው። አንደኛ የሰዎች የቅጣት ታሪክ ዛሬም ለትምህርት ስለተጻፈ፣ የሰዎች የበረከት ታሪክም ዛሬም ለትምህርታችን ስለተጻፈ ማለት ነው። እንኳንስ አድርግና አታድርግ በሚል የተሰራ ትምህርት። ስለዚህ በጣም በጥንቃቄ በሐሰት ከሚያስተምሩ ሰዎች የስህተት ትምህርት ራስን መጠበቅ በጣም አስፈላጊ ነገር ነው። በነገራችን ላይ ይህ ደግሞ በነቢያት ዘመንም ነበር። ለምሳሌ ሐሰውተ ነቢያት የሚባሉ ነበሩ። ነቢያት የሚናገሩትን እውነተኛ ትምህርት የሚያስተባብሉ ማለት ነው። በእውነት ብዙ መስራት የሚገባት ነገር ቤተክርስቲያን እንዳለ ብናምንም በነገረ ድህነት ላይ የቤተክርስቲያን ሊቃውንት የተረጎሙልን ያስተማሩን ትምህርት በቅዳሴው፣ በውዳሴው፣ በአምልኮቱ ለምዕመናን እንዲገባ አድርገው የሰሩት ስርዓት እጅግ በጣም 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 የሚደንቅና የሚደነቅ ነው። ያንን በሚገባ መረዳትና ለዘላለም ሕይወት ራሳችንን ማዘጋጀት በዚያም ሕይወት መኖር ያስፈልገናል። አምስተኛው ነጥብ ላሳያችሁ። አምስተኛው ነጥብ ደግሞ ምንድን ነበረ? እንደ እግዚአብሔር ትሆናላችሁ በማለት በማስጎምጀት ነበር። ይህ ደግሞ የስልጣን አምሮት በልቦናቸው ውስጥ በማስገባት ማለት ነው። ይህም ዘፍጥረት 3:5 ላይ ተጽፏል። እንደ እግዚአብሔር ትሆናላችሁ። በአፋ ወጥቶ ነው እንዲህ ያላቸው። የሚገርም ነገር እኮ እንደ እግዚአብሔር ትሆናላችሁ፣ ክፉና በጎን ታውቃላችሁ አላቸው። እና አምላክ ለመሆን ጎምጅተው በሉት። ስልጣን መጥፎ ነው። በነገራችን ላይ ስልጣን በጣም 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 መጥፎ ነው። የእኛ አባቶች የስልጣን አምሮትን የሰይጣን ጦር ይሉታል። በጣም በጣም ልክ እንደ ዝሙት ሁሉ የስልጣን አምሮት በጣም አደገኛ ነው። ወንድም ያስገድላል፣ አባት ያስገድላል፣ እህት ያስገድላል፣ አምላክ ያስክዳል። ታስታውሱ እንደሆነ እኮ ጌታችንን ራሱ በእንደዚህ አይነት መንገድ ፈትኖታል። በኋላ ሁለተኛውን አዳም ክርስቶስንም ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎ ፈትኖት ነበር።
ወደፊት እናየዋለን በመዳን ትምህርት ውስጥ። ስለዚህ በስልጣን አምሮት እንደ እግዚአብሔር እንድትሆኑ በሚል ነው፣ በማስጎምጀት ነው። ዛሬም በጣም እንዲትሆኛለሽ፣ እንዲትሆናለህ፣ እንዲህ እንድታገኝ፣ አረ እንዲህ ያለ እኮ ነው ብሎ በጣም በማጋነን የስህተቱን ነገር በጣም እውነተኛ በማስመሰል የያዝነውን እውነት ደግሞ ስህተት በማስመሰል ሰዎች ሊፈትኑን ይሞክራሉ። በጣም በጣም በጥንቃቄ ማሰብ ያስፈልጋል። በጣም በጥንቃቄ ማሰብ ያስፈልጋል። በነገራችን ላይ እኔ ይህን ትምህርት ስጀምር በጣም የሚገርም የህሊና ጥያቄ ስለነበረብኝ ነው የጀመርኩት። ምክንያቱም አንዳንድ ጊዜ በጣም ደስ የሚል በረከትን እግዚአብሔር ሲያወርሰን አያለሁ። ማለት እግዚአብሔርን ቃል ስናነብ፣ ስናጠና፣ ስንጸልይ፣ ስናመልክ፣ ለእግዚአብሔር ስንታዘዝ በጣም ብዙ ነገር አያለሁ። በአንጻሩ ደግሞ ሰይጣን በጣም በረቀቀ መንገድ ሊፈትነን ሲታገል አያለሁ። ስለዚህ እኔ በዚህ አጋጣሚ በዚህ ቤተክርስቲያን ሳገለግል ያለኝን ኃላፊነት መወጣት ስላለብኝ በትክክል በቤተክርስቲያን የተማርኩትንና እኔ የማምንበትን እውነትም ሆኖ በእግዚአብሔር ቃል ያገኘሁትን አብረውኝ ለሚያመልኩ አብረውኝ በምስጢራተ ቤተክርስቲያን ለሚሳተፉ ቤተክርስቲያንን በጊዜያቸው፣ በገንዘባቸው፣ በጸሎታቸው፣ በቃሉ፣ በልዩ ልዩ መንገድ ለሚያገለግሉ ሰዎች በማካፈል የደረስኩበትን እውነት በመናገር ከስህተት ትምህርት መጠበቅ በጣም አስፈላጊ እንደሆነ ስለተሰማኝ ነው። ስለዚህ ይህን ትምህርት በምንማርበት ጊዜ በእውነት ብዙ ነገር እንድናስብ ነው የማሳስባችሁ። ሁልጊዜ ሁልጊዜ መሰረታዊ ከሆነው በይበልጥ በነገረ ድህነት፣ ሌላ ሌላ አንዳንድ ነገር ላይ ሰው እንዲህም ቢያይ እንዲያም ቢያይ ምንም አይደለም። ነገር ግን እንደዚህ መሰረታዊ በሆኑ በነገረ ድህነት፣ በነገረ ስላሴ፣ በትምህርተ ክርስቶስ፣ በሌሎችም መሰረታዊ በሆኑ የቤተክርስቲያን ትምህርቶች፣ በምስጢራተ ቤተክርስቲያን፣ መጽሐፋዊ በሆነው በክብረ ቅዱሳን፣ በእነዚህ መሰረታዊ በሆኑ ነጥቦች ላይ አቅጣጫን የሚያስት ባላንስን የሚያስት ነገር እንዳይፈጠር ጥንቃቄ ማድረግ ያስፈልጋል። ያን ደግሞ ማድረግ የምንችለው በትክክል የእግዚአብሔርን ቃልና የቤተክርስቲያንን ትምህርት ስንረዳ ነው። ለዚህ ዓላማ ነው ይህ ትምህርት የተዘጋጀው። ስለዚህ በስልጣን አምሮት ትልቅነትን በዚህ ዘመን ለምሳሌ ስለ ብልጽግና ወንጌል ብዙዎቻችሁ ሰምታችኋል። የብልጽግና ወንጌል በጣም ብዙዎችን እያሳበደ ያለ ነገር ነው። በይበልጥ እንደኛ ሀገር ባለ በሌሎቹ አካባቢዎች በድሃው ሀገር ደግሞ የበለጠ የከፋ ነው። ሰው የተወሰነ ተከታይ አግኝቶ ኑሮውን እስካሸነፈ ድረስ ምንም ስለሚመጣው ስለ እግዚአብሔር መንግስት ግድ የላቸውም። በነገራችን ላይ የማያምኑ ሰዎች ናቸው ይህን የሚያራምዱት። በዋናነት ክርስቶስን የማያምኑ ሰዎች በክርስቶስ ስም የሚያታልሉ ሰዎች ናቸው። ለዕለት ኑሮ የሚጨነቁ ሰዎች ናቸው። በምድር ላይ ያልፎላቸው እንዴት እንደሚኖሩ የሚያስቡ ሰዎች ናቸው። የምዕመናንን ነፍስ ለዕለት እንጀራና ለዕለት ቢል መክፈያ መጠቀም የሚፈልጉ ሰዎች ናቸው። የተሻለ ኑሮ ለመኖር የሰው ነፍስ አጥፍተው አንዳንድ ሰው ለምሳሌ ተኩሶ ገሎ የሰው ገንዘብ እንደሚዘርፍ፣ እነዚህ ደግሞ ምዕመናንን በስህተት መንገድ ወስደው ነገር ግን ከምዕመናን ጥቅም የሚያገኙ ናቸው። ከእንደዚህ ያለ ነገር ሁሉ በጣም መጠበቅ ያስፈልጋል። በጣም መጠበቅ ያስፈልጋል። ስለዚህ በይበልጥ እኔ በጣም ደስ የሚለኝ የእግዚአብሔርን ቃል በጣም በምትከታተሉ በምታነቡ እህቶች፣ ወንድሞች መካከል ይህን ትምህርት ስናገር በጣም ደስ ይለኛል። ምክንያቱም በሚገባ የምናገረውን ነገር በኃላፊነት ስሜት ትሰሙታላችሁ፣ ትጠቀሙበታላችሁ ብዬ ስለማስብ። በሌላ መንገድ ደግሞ በትክክል የአንድ ሰው ኃላፊነት የሚችለውን የእረኝነት ስራ መስራት ነው። ከስህተት ትምህርት መጠበቅ እውነተኛውን መንገድ ማሳየት ነው። ከዚያ በኋላ ውሳኔ የግለሰቡ ነው። ስለዚህ ከእንዲህ አይነት የስህተት ትምህርት በጣም መጠበቅ አስፈላጊ ነገር ነው። ሌላው ወደሚቀጥለው ተራ ቁጥር 6 ልውሰዳችሁ። በገነት ካሉት ለሕይወት ደስ ከሚያሰኙ እጽዋት ሁሉ የሞትን እጽ ዛፍ በማሳየት ለእግዚአብሔር ቃል ተቃራኒ የሆኑ የሐሰት ቃላትን በመደርደር ከአምላካቸው ለመለየት ቀረበ። እነዚህ ናቸው ስድስቶቹ። ምንድን ነው ያሳያቸው? በገነት ያሉ ለሕይወት ደስ የሚያሰኙ እጽዋት አሉ። ይልቁንም ደግሞ የሕይወት እንጨትም ነበረ። ቢፈልግ አዳምና ሔዋንን ከስጋ ሞት እንኳ ሳይቀር የሚያስቀር የሕይወት እንጨት ነበረ ራሱ። ጌታ ያንን ብሉም አላላቸውም፣ አትብሉም አላላቸውም። እጸ ሕይወት የሚባለውን እሱም ማሳየት ይችል ነበር። እሱም ቢያሳያቸውማ እንደተባሉ ሊጠቀሙ ነው። እጸ ሕይወትን አይደለም ያሳያቸው፣
ወይም ደግሞ ጌታ ብሉ ያላቸውም የገነት ዛፎች እጅግ በጣም ብዙዎች ናቸው። ከእነሱም አንዱን ያላዩትን አይደለም ያሳያቸው። አትብሉ ያላቸውን አንዱን ዛፍ ለይቶ በማሳየት ለእግዚአብሔር ቃል ተቃራኒ የሆነ የሐሰት ቃል በመደርደር የእግዚአብሔርን ቃል አጣሞ በመግለጽና በመጥቀስ ከአምላካቸው ለመለየት ቀረበ። በዚህ መንገድ ነው ጠላት ወደ እነሱ የቀረበው። እኔ ዛሬ ለዚህ ጉባኤ የማቀርበው ጥያቄ በእውነት በቤታችሁ፣ በኑሯችሁ፣ በትዳራችሁ፣ በመንፈሳዊ ህይወታችሁ፣ በሃይማኖታችሁ ዛሬስ ያለባችሁ ፈተና በየትኛው መንገድ ነው? የምታውቁት መንገድ ነው የሚመጣው? ከብዙ ጠቃሚ ነገሮች መካከል የሚጎዳችሁ እንድታስቡ በማድረግ ለመምጣት የሚሞክር ኃይል አለ ወይስ በስልጣን አምሮት ነው? ወይስ በሐሰት ነው? የእግዚአብሔርን ቃል በማጣመም ነው? ወይስ ተቆርቋሪ በመምሰል ነው? በምን መንገድ ነው የሚመጣው? ይህን ነገር ማሰብ ያስፈልጋል። ስለዚህ በዚህ በኋላ የሰው ልጅ ወደቀ። መጽሐፍ ቅዱስ እንደሚነግረን ሴቲቱ አየች ነው የሚለው። ዘፍጥረት 3:6 ሴቲቱ አየች ምን ይላል? ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች ነው የሚለው። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእሷ ጋር በላ ይላል። ይሄ ነው ውድቀት የሚባለው። የሰው ልጅ የውድቀት ታሪክ ይሄ ነው። አትብላ የተባለውን ሲበላ ወደቀ። ስለዚህ ሞት ባለመታዘዝ ነው ወደ ዓለም የመጣው። እየሰማችሁ ነው? ሞት ዓለም ውስጥ የገባው ባለመታዘዝ ነው። የእግዚአብሔር ልጅ ደግሞ ሞትን ያሸነፈው እስከ ሞት በመታዘዝ ነው። አሁን እዚሁ ላይ ስለ መዳን ነገር ልንገራችሁ። አንዳንድ ሰዎች መታዘዝን እንደ ሁለተኛ ነገር አድርገው የሚያስቡ ሰዎች አሉ። በመዳን ውስጥ አይደለም። መታዘዝ ራሱ ማመን ማለት መታዘዝ ነው። በሌላ መንገድ እምነት ራሱ የሚገለጠው በመታዘዝ ነው። ለምሳሌ የምናምነው የእግዚአብሔር ሕግ የተሰጠን በትእዛዝ መልክ ነው። አድርግና አታድርግ ተብሎ ለአዳምም በእግዚአብሔር ላይ ያለውን እምነት፣ ሔዋንም በእግዚአብሔር ላይ ያላትን እምነት እንድታጸና የተሰጣት በምንድን ነው? በመታዘዝ ነው። በመታዘዝ ነው። ሰው ካልታዘዘ ወደ ሞት ነው የሚሄደው። ዛሬም ቢሆን በአዳም አለመታዘዝ የገባውን ሞት ኢየሱስ እየታዘዘ ካጠፋልን በኋላ እኛ ደግሞ በክርስቶስ እናምናለን እያልን ነገር ግን የመታዘዝ ህይወት ባይኖረን ማለት የክርስትና ስራ ባይኖረን ስነ ምግባር ባይኖረን፣ አይ እኔ በቃ ለእኔ እንደ ሞት አምናለሁ፣ ለእኔ ጥቅል አምናለሁ፣ ሌላ ምን ያስፈልጋል? ጌታ ታዞልኛል ብንል እኛም ባለመታዘዝ እንደገና ሞትን ወደ እኛ እንጋብዛለን። አዳም እኮ ቤዛ የሚያስፈልገው አልነበረም። አዳም እኮ በገነት ነበር። አዳም ከእግዚአብሔር ጋር ይገናኝ ነበር። ፍጹም ክብር ያለው ነበር። መድኃኒት የማያስፈልገው ነበር። ግን ያ ደህናው አዳም ደህናዋ ሔዋን ባለመታዘዝ ሞትን ጋበዙ። ዛሬ ምንም ክርስቶስ ቢሞትልን፣ ሁለተኛ ብንወለድ፣ ክርስቲያኖች ብንባል፣ ጸጋ መንፈስ ቅዱስ ቢሰጠን፣ መታዘዝን ካልለመድን፣ ባለመታዘዝ ከኖርን ወደ ሞት ነው የምንሄደው። ምክንያቱም ሞት የገባው ባለመታዘዝ ነው። ሞት የተሻረውና ጽድቅ የተሰጠን በመታዘዝ ነው። እኛም ደግሞ የዘላለም ሕይወትን የምንወርሰው ክርስቶስን መስለን፣ ክርስቶስ በነገራችን ላይ ለአባቱ እስከ ሞት ታዞኛን ያዳነን፣ እኛም እስከ ሞት ድረስ ለእግዚአብሔር ፈቃድ የምንታዘዝ ክፉን እምቢ የምንል እንድንሆን ነው። ክፉን እምቢ የምንል እንድንሆን ነው። ይቅርታ አድርጉልኝ፣ ቻርጀር አምጥቼ ስልኬ ላይ ላደርግ ነው። ትንሽ ትታገሱኛላችሁ? ምናልባት ለትንሽ ደቂቃ በጣም ትልቅ ይቅርታ ጠይቃችኋለሁ። ትልቅ ይቅርታ። አንድ ጊዜ ታገሱኝ። በጣም እሺ፣ ይቅርታ አድርጉልኝ። በጣም እሺ፣ እንቀጥላለን። አሁን በመስመር ላይ ያላችሁ፣ በዙም የሚከታተሉ ሌሎች ተማሪዎች አሉ። እናንተ ለሌሎች ትምህርቱን ሼር አድርጉ። በእውነት ብዙ መቼስ እንዲህ አይባልም እንጂ
ለነፍስ ብዙ ዋጋ የሌላቸው በስጋም እንኳን ያክል የማይጠቅሙ የማይረቡ ነገሮችን ብዙ ጊዜ ላይክ እና ሼር እናደርጋለን። ነገር ግን የክብረ ቅዱሳንን ዩቲዩብ እና ፌስቡክ ሼር እና ላይክ ብታደርጉት ብዙ ሰዎች የሚጠቅም እና የሚረባ ነገር ያገኛሉ። ስለዚህ በክብረ ቅዱሳን ዩቲዩብ ላይ ቫይበር ግሩፕ ላይ ትምህርቱ ይተላለፋልና ሁላችሁም እዚህ መስመር ላይ ያላችሁም በዙም የምትከታተሉ ሌሎቻችሁም ስጨርሱ ለሌሎች ትምህርቱን እንድታካፍሉ በእውነት በመድኃኒዓለም ስም ሁላችሁንም ጋብዛችኋለሁ። ምክንያቱም ለሁላችንም እጅግ በጣም አስፈላጊ ነው ብዬ ስለማምን ነው ይሄንን ምለው። እሺ ይፍታ እንግዲህ ያንዴ እኔ ሆናል መሰላችሁ የቴክኖሎጂ የዝግጅት እንትን ነው ይቅርታ። ስለዚህ ዋናው ነጥብ በዚህ ውስጥ ላሳያችሁ የፈለኩት ነጥብ አይ ቲንክ ለማሳየት የቻልኩ ይመስለኛልና አየች በቃ ይሄ ነገር አስጎመጃት ማለት ነው። አንዳንድ ጊዜ ይውላችሁ የበደል ነገርና የሐሰት ነገር ያስጎመጃል። አንዳንዴ ሰው ሲወድቅ ድረስ እኮ በጣም ሁሉ ነገር የሚያመር ነው መስሎ የሚታየው። ሰው በኃጢአት በወደቀበት ቀን ሰይጣን የሰነዘረው ፈተና መግቢያ በር አይነተኛ በር ያገኘው በሴቲቱ ጆሮና በሴቲቱ አይን ነው። ስለዚህ በጆሮዋ ሰማችሁ በአይኗ አየች የተከለከለው ዛፍ ላይን የሚያስጎመጅ መስሎ ታያት ለጥበብ መልካም እንደሆነ ተሰማት። ስለዚህ ለምን አልበለውም አለችና አደረገችው ማለት ነው። ስለዚህ ሞትን በሷም በቤተሰቧም ላይ አመጣች ባሏንም አበላችሁ። መቼስ እህቶች እናቶቻችን በቤታችሁ ውስጥ እውነት ለመናገር ወንድ ይባላል እንጂ ሴት ልጅ በጣም ትልቅ ተቀባይነት አላት። እናት ወይም ሴት ልጅ ወንጌል ምታቅ የተማረች ከሆነች ለቤተሰቧ ሁሉ መድኃኒት ነው የምትሆነው። በአንጻሩ ደግሞ እናት ወይም ሴት ልጅ ወደ ስህተት ይቅርታ፣ እየሰማችሁኝ አይደለም እንዴ? ይሰማል? አሁን ሚውት አድርጌው ነበር። እሺ እሺ፣ በጣም ይቅርታ። ስለዚህ ሴት ልጅ የእግዚአብሔርን ቃል በሚገባ ከተረዳች ለብዙ ነገር ለህይወት ቃል በጣም አይነተኛ መሳሪያ ነው የምትሆነው። በአንጻሩ ደግሞ ቤተሰቧንም ወደ ሌላ መንገድ ልውሰድ ካለች ልትወስድ ትችላለች። ስለዚህ ሁላችንም ይህን ነገር መገንዘብ በጣም አስፈላጊ ነገር ነው። በደሉን እኩል ነው የሰሩት፣ ምክንያቱም እሱም ተቀብሏታል አብሮ በልቷል። ስለዚህ ሞት ወደ ዓለም ገባ ማለት ነው። ሞት የገባው መጀመሪያ መስሚያን ባለመጠበቅ ነው፣ ከዚያ በኋላ ደግሞ አይንን ባለመጠበቅ ነው፣ ከዚያ በኋላ ደግሞ በመብላት ነው፣ በመተግበር ነው። የስህተት ትምህርትም ሆነ ከእግዚአብሔር መንግስት የሚያወጣን ነገር ዛሬ የሚመጣው መጀመሪያ ሁሉም ከመስማት ነው፣ ሳይመርጡ መስማት። የምንበላውን እንደምንመርጥ ሁሉ የምንሰማውን መምረጥ አለብን። የምናነበውን መጽሐፍ መምረጥ አለብን። የምንሰማውን መምህር መምረጥ አለብን። የምናነበውን ቅዱስ መጽሐፍ ማን መምረጥ አለብን። የምናመልክበትን ቦታ መምረጥ አለብን። ያ በዚያ መንገድ ሲሆን ነው ሰው ለዘላለም ህይወት ባለቤት መሆን የሚችለው፣ የዘላለም ክብርን መውረስ የሚችለው። አለበለዚያ ለስህተት ትምህርት ሊጋለጥ ይችላል ማለት ነው። ሰው ለስህተት ትምህርት ሊጋለጥ ይችላል። ከስህተት ትምህርት የምንድንበት አይነተኛው መንገድ በትክክል ትክክለኛውን ምንጭ መምረጥ ነው። ለዚህ ነው ቤተክርስቲያን አምላካችን በምድር ላይ የሰራልን። እሱ እንድትገነዘቡ እፈልጋለሁ። ስለዚህ ይህን ለዛሬ ይህን ያክል ከተማርን አይ ቲንክ የሚበቃን ይመስለኛል። የሚቀጥለው ጊዜ ሌሎቹን እናያለን። ዛሬም አይናችንን መጠበቅ አለብን፣ ጆሮአችንን መጠበቅ አለብን። ምን የሚያስጎመጀንን ነገር በሚገባ ማሰብ አለብን። እኔ አንድ የሚደንቅ ነገር የማስታውሰውን ነገር ልንገራችሁ፣ ለዚህ ለመንፈሳዊ ህይወትም ስለሚጠቅም። ሰዎች ሶስት ጥያቄ መጠየቅ አለባቸው ይባላል በፈተና ውስጥ ከመውደቃቸው በፊት። ለምሳሌ አንዳንድ ሰዎች ታማሚ ሲሆኑ ወይም የሆነ ችግር ሲኖርባቸው ያንን ችግራቸውን የሚያስወግዱበት መንገድ የሚሄዱበት መንገድ የበለጠ በሽታ የሚጨምርባቸው ይሆናል። እና የመጀመሪያው ነገር እንዲያስቡ የሚደረገው ነገር ይህም ባደርግ የሚያስከትለው እዳ ምንድን ነው እንዲሉ እና ስለሚቀጥለው ኮንስኩዌንስ እንዲያስቡ እንዲማሩ ይደረጋል። ሁለተኛ ነገር ደግሞ ይህኛውን ነገር ክፉን ነገር ከማድረግ ይልቅ ሌላ የተሻለ አማራጭ አለኝ ብለው እንዲያስቡ
በጎ ነገር እንዲያስቡ ይመከራሉ። የመጨረሻው የሚመከሩት ነገር ምንድነው? በጎን እንዳላደርግ እንቅፋት ይሆነኝ፣ ወደ ክፉ የሚጋብዘኝ ወደ በጎ ነገር እንዳልሄድ ግን መሰናክል የሆነኝ ነገር ምንድነው ብሎ እንዲያስቡ ይደረጋል። ይህ ነገር ለመንፈሳዊ ህይወት በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ሁልጊዜ ወደ ስህተት ሊወስደኝ የሚችልን ነገር በሚገባ ወይም ደግሞ አንድ ነገር ባልሆነ መንገድ እንድረዳ የሚያደርገኝ ነገር በጥንቃቄ ማየት መቻል አለብኝ። በአንጻሩ ደግሞ በበጎ መንገድ እንድረዳው የሚረዱኝ ነገሮች መጠቀም አለብኝ። ለበጎ ነገር እንቅፋት የሚሆነኝ ነገር ደግሞ አውቄ ከዚያ ራሴን መለየት ይኖርብኛል ማለት ነው። እና የነገረ ድህነትን ትምህርት ስንማር እንደ ሔዋን ምንሰማው ነገር መልካም መስሎ ቢታይ፣ ስልጣን የሚያስጨምር ከሞት የሚያድን እግዚአብሔርን የሚያስመስል ወይም እንደ እግዚአብሔር የሚያደርግ መስሎ ቢታይም ፍሬው ሞት ነው የሆነው። ምክንያቱም ከሐሰት አባት ነው የተሰነዘረው። ዛሬም በቃ ዝም ብለህ አንተ እረፍ፣ ብላ፣ ጠጣ፣ ብይ፣ ጠጭ፣ ጌታ ሞቶልሻል፣ አርፈሽ እንትን በይ፣ ምንም ፍርድ ከዚህ በኋላ በጌታ ካላችሁ በጌታ ካመናችሁ ምንም አይነት ፍርድ የሚባል ነገር የለባችሁም ብሎ የሚያታልል ሰው የስህተት ትምህርት እንደሚያስተምር ማወቅ ያስፈልጋል። ፍርድ አለ፣ ፍርድ አለ። ያለው ፍርድ ግን ሁለት አይነት ነው። በክርስቶስ አምነው እንደ ቃሉ ለኖሩ የዘላለም ሕይወት ፍርድ ነው። በመታዘዝ ለኖሩ የዘላለም ሕይወት ፍርድ ነው። ባለመታዘዝ ግን የክርስቶስን ስራ ላቃለሉ ደግሞ የዘላለም ሞት ነው። ሁልጊዜ በዓለም ውስጥ የእግዚአብሔር የሆኑ ሕሊናዎች በመታዘዝ ድሆችን በመርዳት በማገልገል በመላላክ በትህትና በጾም በጸሎት በቅድስና በስግደት በምጽዋት ይታወቃሉ። እንቢተኞች ደግሞ በራስ ወዳድነት ራስን በማስቀደም ራስን በማክበር በራስ ላይ ትኩረት በማድረግ ላይ የተመሰረቱ ናቸው። ስለዚህ ሁልጊዜ መታዘዝን ማስቀደም ክርስቶስን በመታዘዙ መምሰል አስፈላጊ ነገር ነው እና የሚቀጥለው ከውድቀት በኋላ ምን ተከሰተ የሚለውን ነው የምናየው። እንግዲህ ዛሬ ሰው በስድስት መንገድ ተፈትኖ እንደወደቀ እና አወዳደቁም እንዴት እንደነበረ አይተናል። የሚቀጥለው ደግሞ እሺ ከውድቀት በኋላ ምን ተፈጠረ በሰው ልጅ ላይ የሚሉ ወሳኝ ነጥቦች እነዚህ ነው። ዳን የምንለውን በክርስቶስ በነገራችን ላይ 12 ነጥቦችን እናያለን። የሚቀጥለው ሳምንት እግዚአብሔር በሰላም ቢያደርሰን ያስተማረን የመከረን እግዚአብሔር ይመስገን። ጥያቄ ካላችሁ ቀበላለሁ። አሁን ለእናንተ ጊዜ እሰጣለሁኝ። ጥያቄ ያለው ሰው ካለ አሜን አሜን አሜን። እሺ ሰርኬ እጅ አይቻለሁ። ቃልዎት ያሰማልን መምህር። ጥያቄ ያው የኃጢአቱ የአዳምና ሔዋን ኃጢአት እንዲሰሩ መነሻው በዲያብሎስ መሳሳታቸው ነው። ይህን ጥያቄ ሰውን እግዚአብሔር ሰው ሲፈጥር ፍሪ ዊል ሰጥቶን ነው ተብለን ተምረናል። መላእክቶችም ሲፈጥር ግን ፍሪ ዊል የላቸውም። ሳጥናኤልም ሲፈጠር ሲጀመር መልአክ ነበረ። ፍሪ ዊል ካልነበረው እግዚአብሔር ለምን ፈጠረው? ያቅ ነበር ወይ እንደሚለወጥ ከመላክነት ወደ ዲያብሎስነት ወደ የእግዚአብሔርን ሕግ እንደሚጥስ ያቅ ነበር። አሚን እግዚአብሔር ሁሉ የሚያቅ ነው እና ለምን ፈጠረው? ወይም የእነሱ አፈጣጥ የመላእክቶቹ ከኛ ይለያል ነው? ያንን ቢያስረዱን ብዬ ነበር። አይ ይኸውልሽ፣ መጀመሪያ ነገር መላእክት ነፃ ፈቃድ አልነበራቸውም ያለሽ ማን ነው? አይ እሱን እርግጠኛ አይደለሁም። እኔ ወይም ተሳስቼ ሊሆን ይችላል። ለመሰለሽ መላእክት አይደለም፣ መላእክት ነፃ ፈቃድ አላቸው። መላእክት ባይሆን ያላቸው ለሰው ልጅ ብዙ ህሊናዎች ነበሩት። ለሰው ልጅ ይቅርታ፣ ሚውት ከሆንሽ አንሚውት ማድረግ ትችያለሽ። ለሰዎች ብዙ ህሊናዎች ነበሩት፣ የማገናዘብ ችሎታ ማለት ነው። ለአዳም ተውብዎ አሰርቱ ህሊና ለከሰ አሐዱ። አዳም በቃ ብዙ አስር ህሊና ተሰጥቶታል ይባላል። ማለት በተፈጥሮ የማገናዘብ አንዱን ሀሳብ ጥሩ ሌላውን የማንሳት
የማገናዘብ እንትን በፈቃድ ሁሉም ፈቃድ በነጻ ፈቃድ ነው የተፈጠረው። መላእክት ነጻ ፈቃድ አላችሁ። ነጻ ፈቃድ ማ ባይኖር ዲያብሎስ ማይወድቅም ነበር። ግን አይወድቅም ነበር። እሱ ጋርም ብዙዎች ወድቀዋል እኮ። የወደቁት እኮ በነጻ ፈቃዳቸው አምላክ ነው እሱም አምላክ ነው ብሎ ነው። እነሱም በሱ አምነው እኮ ነው። እግዚአብሔርን ክደው እሱን ስላመኑ ነው። ነጻ ፈቃድ ስላላቸው ነው። ስለ ነገር ግን ምንድን ነው የሚባለው ባይሆን የሰው ልጅ ከመላእክት ከአጋንንት ወይም ከመላእክት የሚለየው የሰው ልጅ የተለያየ ያስተሳሰብ ብቃት አለው። ለምሳሌ ሰው ከበደለ በኋላ ትዕዛዙን በማፍረሴ ምክንያት እግዚአብሔር ከፈረደብኝ ይቅር በለኝ ብዬ ባለቅስ ደግሞ ሊመረኝ ይችላል ብሎ የሰው ልጅ አስቧል። አጋንንት ግን ወይም መላእክት ያላቸው አንድ ህሊና ነው። ያ ህሊና ካደፈ ሌላ ህሊና የላቸውም ነው የሚባለው። ከዚህ የተነሳ ዲያብሎስ ተመልሶ መጸጸት አልቻለም ይላሉ። ይህም በመጽሐፈ ጥበብ በሚባል መጽሐፍ ላይ ለአዳም ተወብዎ አሰርቱ ህሊናት ለከስ አሃዱ፣ ለአዳም አስር ህሊናዎች ተሰጥተውታል ለአንተ ግን አንድ የሚል ስላለ በዚያ መሰረት አባቶች የሚናገሩት ነው። ነገር ግን እውነት ለመናገር እኔ መላእክትም ቢሆን በደንብ በአባ ሕርያቆስ ድርሰት ስናይ የሰው አይምሮ የማይደርስበት እንኳን የሰው የመላእክትም አይምሮ ስለሚል ምናልባት ይሄ መላእክት ስለሆኑ ሊሆን ይችል ይሆናል። የብዛትን ነገር ሊያሳይ ይችላል። መላእክትም ቢሆን የራሳቸው ነገር እንዳላቸው ግን የሚያመለክቱ አንዳንድ ነገሮች አሉ። ስለዚህ ዋናው ነገር ግን ስለ ህሊና ልዩነት፣ ስለ አስተሳሰብ ልዩነት ነው እንጂ ስለ ነጻ ፈቃድ አይደለም። ግን ክርክሩ ቢኖርም ማለት ነው። እሺ፣ የእኔ እናት አሜን። በጣም ጥሩ ጥያቄ ነው። ሌላ ሰው ማነው ጥያቄ ያለው ሰው? መምህር ወደ እኔ ፎርዋርድ ሆኖ የመጣ ጥያቄ ልጠይቅ። በእንግሊዝኛ የተጻፈው ግን በአማርኛ ጥር አድርጌ ልንገረው። እሺ። በአስርቱ ትእዛዛት ውስጥ እናትና አባትህን ወይም ኤልደርሊን አክብር ይላል። ግን እነሱ የሚዋሹ ከሆነ ጥሩ የክርስቲያን ሮል ሞዴል ካልሆኑ እኛ እንደ ልጆች ልናርማቸው እንችላለን ወይ? ቁርባን እየወሰዳችሁ ነው፣ እንደዚህ ማድረጋችሁ ልክ አይደላችሁ፣ የምታደርጉትን ነገር አስተካክሉ ብለን መናገር እንችላለን ወይ? የእግዚአብሔርን ክብር ለማሳየት ይህንን ብንል እንደ ልጅ ሆነን ዲስሪስፔክት ማድረግ ነው ወይ ወይስ ኃጢአት ነው? በጭራሽ ኃጢአት አይደለም። ለምሳሌ ቂርቆስ እኮ የሶስት ዓመት ህፃን ነው። እናቱ ስትፈራ ነው ወደኋላ ስትሄድ እጇን ይዞ እየጎተተ እናቴ ሆይ አትፍሪ፣ ገድላችንን እንፈጽም። ምንድነው መስመር ላይ ላላችሁ ሰዎች ጥያቄ የተጠየቀው ምንድን ነው? እናትና አባትክን አክብር ይላል ህጉ። ሰምታችሁ ካልሆነ ምናልባት በስልክ ላይ ሲጠየቅ እናትና አባትክን አክብር ይላል ህጉ። ነገር ግን አንዳንድ ወላጆች ስጋው ደግሞ ተቀብለው ወይም ያልተቀበሉም ቢሆኑ የማይገባ ነገር ሲያደርጉ እኛ ልጆች ይሄን ማድረግ አይገባሽም እናቴ አባቴ ብንል እንደ ድፍረት ይቆጠርብናል ወይ የሚል ነው። እና የኔ መልስ ምንድን ነው? ቂርቆስ የሶስት ዓመት ህፃን ነበረ። እናቱ እየሩጣ ፈርታ ሸሸች። እሱ ግን እጇን ይዞ እናቴ ሆይ አትፍሪ፣ አናንያ አዛርያ ሚሳኤልን ያድናል ብሎ ያጠናከራት እሱ ነው። በስጋ ልጄ በነፍስ አባቴም ብለዋለች። ስለዚህ ባይሆን መሆን ያለበት በልጅነት መንፈስ ነው መናገር ያለባቸው። እናትና አባታቸውን የሚናገሩበት ቋንቋ አጠቃቀማቸው፣ ሀሳብ አገላለጣቸው ነው እንጂ በሚገባ ልጆች ወላጆቻቸውን ወደ እውነት መምራት ይችላሉ። በልጅነት መንፈስ እንዴ! ልጅ ወላጁን በማይገባ ማስቸገር ብቻ ነው እንዴ? ይህን ግዛልኝ፣ ይህን በልልኝ። ያም ማድረግ ከቻለ ለምን ለበጎ ነገር ወላጆቻቸውን አያስቸግሩ? ይህማ ለበጎ ነገር ነው፣ የሚጠቅምና ዋጋ የሚያሰጥ ነገር ነው። ስለዚህ የሚያሸልማቸው ነው እና ይችላሉ ነው የምለው እኔ። ብቻ ግን እንዲ አወኩ ብሎ አባቱን እናቱን በማይገባ መንገድ በዚህ በመንፈሳዊ ነገር አስመስሎ ከአባቴ ይልቅ አውቃለሁ ከእናቴ ይልቅ አውቃለሁ ብሎ የሚታበይ እንዳይሆን፣ እናት አባቱን የሚያቃልል እንዳይሆን በዚያው ጥንቃቄ ማድረግ አለበት። በእውነተኛ መንገድ እናቱን እናቴ አይጠቅምሽም አባቴ አይጠቅምም ቢል እንዲሁም እናትና አባቱን ሊያድናቸው ይችላል፣ ልታድናቸው ትችላለች። እና ይችላሉ ነው መልሱ። እሺ፣ ሌላ አንድ ጥያቄ ብቻ ነው ከዚህ በኋላ የምቀበለው። እሺ፣ እኔ ጥያቄ አለኝ። አሁን ከዚህ ጋር የተያዘ ነው። እሺ፣ አሁን እሷን የጠየቀችው እንደዚህ እናት አባት ምናምን ከማክበር ጋር የተያዘ ነው። እኔ ግን ያው እናት አባትን ብቻ ሳይሆን ልክ አሁን በእኛ በኢትዮጵያን ኮሚኒቲ ምንድን ነው እናት አባት ምናምን ብቻም ሳይሆን ቄስም ምንድን ነው የሚያስተምርም ዲያቆንም እንዲሁ እንደዚህ ሰው በማህበረሰቡ ክብር የሚሰጠው ሰው አንዳንዴ
እነዛን አይነት ሰዎች ወይም አሁን የተከሰሱን ከምንድነው ከሰው ናቸው ዝም ቢሆን እና ታባዝም ቢሆን ምንም ሁሉ እንትን አለው አሜን ፐርፌክት አይደለም ማንም አይደለም እና እንደዛ አይነት አስተሳሰብ ሲኖረን ነው ወይም በጣም ከፍ አድርገን ባይምሯችን ስንላቸው ከሰው የበለጠ አድርገን ስንላቸው እንደዚህ ስንሳተፍ ለራሱ አንዳንዴ ጥያቄ መጠየቅ ወይም ደግሞ ቻሌንጅ ማድረግ እንደዛ ይሆን ከኛ ጋር የማይሄድ ነገር ወይ ይሆን ማንስማማበት ነገር ስለማ ቻሌንጅ ለማድረግ ለራሱ እንደዛ ይከብዳል አንዳንዴ እና ምን ይመስላችኋል ይሄ እንደዚህ በጣም ከፍ ያለ አሁን እነዚህ አባትም እናትም ቢሆን ቄስም ቢሆን ሌላም ሰው በማህበረሰቡ የተወሰነ ማለት ከፍ ያለ ደረጃ አይነት አገልግሎት ቢሰጡ እነሱ ሰው ናቸው እና እንደዚህ እነዛን ሰዎች እንደ ሰው አይተን አንዳንዴ በጣም ከፍ ያለ ክብር ከመስጠት ትንሽ መቆጠብ የለብንም ብላችሁ አታስቡም? ላይክ ቻሌንጅ ለማድረግ ምናምን እንደዛ ጥያቄ ከ በጣም ጥሩ እኮ ጥያቄ ነው ሜሪ ምንድነው አሁንም እኔ በዚህ ላይ አስተያየት የምሰጠው ቅድም ለልጆች እንደመለስኩት ነው ለምሳሌ ልጆች ቅድም ለወላጆቻቸው በልጅነት መንፈስ እናት አባቶቻቸው በትክክል በእውነተኛ መንገድ እንዳልሆኑ አይተው ባይናቸው ሲያዩ በጆሮአቸው ሲሰሙ ያን ነገር እንደዚህ ነው አባቴ እንደዚህ ነው እናቴ ብለው መናገራቸው ወላጆቻቸውን እንደሚያድኑ ጥርጥር የለውም። ሁሉ ጊዜ መሆን ያለበት ነገር ምንድነው? ነገር ግን ያ ልጅ ልክ እንደዚህ ሀገር ልጅ ባህል ማለት ነው ልጆች በርግጥ ያውቃሉ እነሱ ለመናገር እኛ ልጆች ስለዚህ ሀገር በዚህ ዓለም ስላለው ነገር ስለብዙ ነገር ብዙ ነገር ጋር የተገናኙ ስለሆኑ ምንም ወላጆቻቸውን ያክል ኤክስፒሪያንስ ላይፍ ኤክስፒሪያንስን ባይኖራቸው ሌላም እንትን ባይኖራቸው ብዙ ነገር ያውቃሉ የውቀቱ አይነት ይለያያል እንጂ እና በእንደዚህ ያለ መንፈስ እናቱን ወይም አባቱን በማስተሐቀር መንፈስ ሳይሆን ለእናቱ ጥቅም ለአባቱ ጥቅም ብሎ እናቱን አባቱን ሊጠቅም የሚያደርገው ነገር የአባትና የልጅ ግንኙነት ነው የአባትና የልጅ ግንኙነት ነው አሁን ሁለት ነገር መለየት አለብን ሜሪ አንደኛው በትክክል ለአዎንታዊ አውትካም እናትን ለመጥቀም አባትን ለመጥቀም ካህንም በዩ ኮሚኒቲ መሪም ቢሆን ምንም በዩ በትክክል አንድን ሰው ወደ ተሻለ ነገር ለማሳደግ ከፍ ለማድረግ ካለበት ደረጃ ወደ የበለጠው የነፍስ መዳን ብቻ አይደለም ወደ ተሻለ ኑሯማ ወደ ተሻለ አስተሳሰብ ለመውሰድ የሚደረግ ማናቸውም ነገር በበጎ ነው መታየት ያለበት ብዬ ነው የማስበው። በአንጻሩ ደግሞ ምን የሚል ነገር አለ መሰለሽ ለምሳሌ አሁን ልክ አንደኛው ብላይንድሊ በቃ አይ ነገሌማ ኒማ እንዲናቸውና እንደዚህ መጠየቅ የለባቸውም እንዲመባል የለባቸውም የሚል የማይገባ ሐሳብ እንዳለ ሆኖ በአንጻሩ ደግሞ በቃ ሁሉም ሰው እስከሆነ ድረስ ላይፍ ኤክስፒሪያንስንም የእምነት ህይወትንም የጥናት ነገርንም መንፈሳዊ ነገርንም ሀብተ ክህነትንም የተሰጠ መንፈሳዊ ኃላፊነትንም ከግምት ውስጥ ባላስገባ መንገድ ደግሞ አንድ አይነት ሰዎች ነን በሚል ስሜት የሚቀርብ ዲስሪስፔክትፉል ከሆነ ደግሞ ያ ራሱን ይቻለ ነገር ነው የሚሆነው። ስለዚህ ሁሉ ጊዜ ጥያቄ የሚያደርገው አቀራረቡ ነው እንጂ ሁሉ ጊዜ ማናቸውም ነገር ጠቃሚ ነው የሚሆነው። ማናቸውም ጥያቄ በአግባቡ ሲቀርብ ጠቃሚና ንብስንም የሚያድን ራሱ ተጠያቂውም እንዲማርበት የሚያደርግ ጠያቂውም እንዲያውቅበት የሚያደርግ ሰሚዎቹ በመካከል ላይ ያሉትም ተደማጭ እንዲሆኑ የሚያደርግ ነው። ስለዚህ ምንም እንዳልኩት እንደዚህ እንዳባትና እንደናቱ ህግ በየትኛውም ደረጃ ያለ ያንቺ ልጆች ቢኖርሽ ልጆችሽ ሪሊ እንደናት አንቺን በአግባቡ ቻሌንጅ ቢያደርጉሽ በሚገባ ከነሱ ተማር ያለሽ እነሱም ካንቺ ይማራሉ። ግን እውነት ለመናገር ልጆች ለጠየቁሽ ጥያቄ መልስ ተጫጭው ደግሞ ለመስፋት ፈቃደኛ መሆን መቻል አለባቸው። ቀጠ ጥያቄም ደግሞ ሲኖር ለመርዳት ፈቃደኛ መሆን መቻል አለባቸው። ስለዚህ እነሱ የሚሉት ብቻ እንዲሆን ሳይሆን በትክክል እውነት የሆነው ነገር እንዲሆን ነው ውይይቱ መሆን ያለበት ማለት ነው። ስለዚህ ያስከሆነ ድረስ በየትኛውም ጊዜ የእድገት የመንፈሳዊ ህይወት ምንጭ ጥያቄ ነው። በይበልጥ በእውነት ከትትና እና ከፍቅር የሚመነጭ ከእውነት የሚመነጭ ጥያቄ በጣም ነፍስን የሚጠቅም ነው የምለው ነው። አሜን እናትዬ፣ እግዚአብሔር ያክብርሽ። በጣም ጥሩ። ስለዚህ አሁን ለዛሬ ትምህርታችንን በዚህ እንቋጭ ፍቀዱልኝ።
እና በሚቀጥለው ሳምንት ዚህር ፈቃዱ ቢሆን በሰላም ብንደርስ ይገፋን ነው አሁን አሁን እንግዲህ ያልበደለውን ሰው አየን ወል ሲወድቅ አየን አለፈታኝ ወደሱ ሲመጣ አየን ጥሎታል ከዚህ በኋላ በሰው ላይ ይወደቀውን እኛ ምናውቀው በህይወታችን ላይ ምናያቸው ነገሮች 12 ነጥቦችን እናያለን አልባት ሳምንት ከጨረሰናቸው ጥሩ ነው ባንጨረሳቸው በሚቀጥለውን ጨርሳቸዋለን ከዚያ በኋላ ወደ መዳን ተስፋል እንሄር ነው ማለት ነው እንደሱ ይላል እንሄዳለን ነገር ግን በዚህ ውስጥ ሁላችን እንትገነዘው የምፈልገው ራሱ መዳን ማለት ምን ማለት እንደሆነ ምናውቀው ይሄን ሁሉ ስንገነዘብ መዳን ማለት ይሄን ሁሉ ያገናዘበ ነገር ነው የሰው ልጅ ዳነ የሰው ልጅ ስንል በነገራችን ላይ አንዳንድ ጊዜ ሰውን ነው እግዚአብሔር ያዳነው የሰውን ልጅ በሙሉ ነው ያዳነው የሞተው ለሰው ልጆች ሁሉ ነው ነገር ግን ያመዳን ለመጠቀም ሰው ፈቃደኛ ሆኖ ሲያምን ይድናል ሳያምን ደግሞ በራሱ ይቀራል እንጂ ያዳነው እግዚአብሔር የሰውን ልጅ ባህሪ ነው የሰውን ልጅ ባህሪ ነው ስለዚህ ይሄን ነገር በሚገባ እየተገነዘብን በሂደት እንሄዳለን እግዚአብሔር አምላካችን ይሄን የተወደደ ሰዓት ስለሰጠን ክብርና ምስጋና ለስሙ ይሁን አሁንም ደግሜ የመጨረሻ ላይ እናገራለሁ ለሌላ ጥቅም አይደለም እኛ ይሄን የምንፈልገው ወንጌልን ለማዳረስ ለሌሎች ስለሚጠቅም ክብረ ቅዱሳንን Viber ግሩፑንም YouTube-ንም ሌሎችንም በእኛ ቤተክርስቲያን መልእክት የሚተላለፍባቸው ነገሮች ለጓደኞቻችሁ ሼር አድርጉላቸው እንዲማሩበት አድርጓቸው ጥያቄ ካላችሁ ደግሞ አስቀድማችሁ ከላካችሁልኝ መሃል ላይ ይሄን ፖዝ አድርጌ ጥያቄያችሁን መልሳለሁ እንዲያውም እዚህ ጋር የተያዘ እንዲያውም ሰኞ የመዳን ትምህርት ላይ ያሉ ጥያቄዎች ምን መልስበት ፕሮግራም አለ ነገ ሰኞ እንጀምራለን እዚህ ጉባኤ ላይ ያላችሁ ሁላችሁም በዚያ በጥያቄና በመልስ ፕሮግራሙ ላይ በሰኞ ጉባኤ ላይ ብትገኙ ተጠቀማላችሁ ምክንያቱም ተመሳሳይ ርስ ስለሆነ ይሄኛው ወጥ ትምህርት ነው ያኛው ግን ለጥያቄ መልስ ነው ስለዚህ ለማንጸሪያል በጣም ይጠቅመናል በብዙ መንገድና እሱ እንድታደርጉ ጋብዛችኋለሁ አብረን እንጸልይ ሁላችንም በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ በሰላም ይዋልከን ከክፉ ያዳንከን እግዚአብሔር ሆይ እናመሰግናለን ማህሪው ሆይ ስለዚህ ምሽት ተመስገን ስለተጠራነው ስምህ ተመስገን ስለነበብነው ቃልህ ተመስገን አባታችን አዳምን በክብር ያኖርከውና የፈጠርከው አንተ ነህና ምስጋናና ክብር ለአንተ ይሁን ልዑል አምላክ ሆይ ነው ጠላት በልዩ ልዩ መንገድ ወደ ሰው መጣ ከገነትም ሊያስወጣው ታገለ በሐሰት ቃልህን በማዛባት ተቆርቋሪ በመምሰል በለመደው መንገድ በስልጣን በማታለል በልዩ ልዩ መንገድ አታለለው እነሆ ዛሬ ሰይጣን ስልት አሁንም በእኛ ላይ በልዩ ልዩ መንገድ ይገለጣል ከምናውቀውም ከማናውቀውም ፈተና እንድጠብቀን በእውነት አይናችን በአንተ ላይ እንድናሳርፍ እንድትረዳን በአንተ ቃል ላይ ተመስርተን አንተ ያስተማርከውን ትምህርት ሳንረሳ እንድታኖረን ከስተት ትምህርት ሁሉ እንድጠብቀን ለመንግስትህ እንድታበቃን እንለምናለን በእውነት ጌታችን ሆይ አባታችን አዳም እናታችን ሔዋን በበደላቸው ባለመተዛዘዛቸው ቢወጡ እንኳን ነው ባንተ ደም ተመልሰናል ነገር ግን ይሄን ባንተ ያገኘነውን ጸጋና ክብር እንድናጣ ከመያደርግ ያለመታዘዝ ኑሮ ያለመታዘዝ ህይወት አንተ እንድታድነን እንለምናለን ጌታ ሆይ አንተ መታዘዝን አሳይተህናልና እኛም በኑሯችን በእድሜያችን ሁሉ አንተን ቃልህን ስምህን ያከበርን እንድንኖር ፈቃድህ ይሁን ቤቱ ልዑል ሆይ በሰማያና በምድር አመረከቶች ባርከን በዚህ ሰዓት ሀገራችን ኢትዮጵያንም እናስባለን አንተን ማወቅን የተማርንባት እኛን የፈጠርክባት ምድራችንናትና አስባት አቤቱ ድሆቿን በመግቦታ አስባቸው ረሃብተኞቿን በቸርነት ጎብኛቸው እስረኞቿንም በፍርድ አስባቸው መሪዎቿንም በጥበብህ ጎብኛቸው ልዑል ሆይ ወታደሮቿንም በእውነት የሀገራችንን ዳር ድንበር የሚያስከብሩበትን ጥበብና ኃይል እንድትሰጣቸው ከዳዊት እና ከሰራዊት ጋር እንደነበር ከህዝባችን ጋር እንድትሆን ፈቃድ ይሁን አቤቱ ልዑል አምላክ ሆይ ቺን ሀገር አመኖርባትን አሜሪካንም እናስባለን በየተወሰነው ሰከንድ ሰው እንደሚሞት አንተ ታውቃለህ በየደቂቃው ብዙ ነፍሳት እንደሚያልፉ ታውቃለህ አቤቱ ልዑል ሆይ ከሰው ጥበብ ከሰው ማስተዋል በላይ ሆኖ እነሆ አይላፋት ብዙዎች በአለም ዙሪያ እንደቀጠል ይረግፋሉ አቤቱ ልዑል ሆይ ባንተ ፈቃድ እስካሁን እኛ በህይወት አለን አሁንም ስለታመሙት እንለምናለን በስቃይ ላይ ስላሉት እንለምናለን ምሕረትህን አብዛላቸው የዚህንም በሽታ ክንድ ስበርልን ካንተ የበለጠ የሚቻለው የለምና በማዳንህ አስበን ልዑል ሆይ የሞቱትን ነፍሳቸውን ማርልን በምሕረትህ አስበን በዚህ መስመር ላይ ሆነው ቃልህን ስለሚሰሙት አባቶቼ እናቶቼ ወንድሞቼና እህቶቼ እለምናለሁ ቤታቸውን ባርክ ህይወታቸውንም ባርክ የነሱ የሆነውን ሁሉ ባርክ ቀሪ ዘመናቸውንም ሁሉ ባርክላቸው በሰላም እንዲዋልክ በሰላም አሳድረን ሌሊቱን የተባረከ የረፍት ሌሊት ይሁንልን ዘንድ ፈቃድህ ይሁን
ቸሩ መድኃኔዓለም ኢየሱስ ክርስቶስ በቆመው መስቀል በፈሰሰው ደም በተወጋው ጎን በድንግል ማርያም እናት ተማጽነናል። ማረን ይቅር በለን በምሕረትም ለዘላለም ጠብቀን። ምስጋናና ክብር ይሁን ለአንተ ከባሕርይ አባት ከአብ ከባሕርይ ወልድ ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንድንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ክርስቶስ ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሥራ ኃጢአቴ ወኃጢአተ ኵሉ ሕዝብ ከማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። ሰላም ለእናንተ ይሁንልኝ። አሜን። ደህና ደሩ። አሜን። ደህና ደሩ።